ሲጸለይልሽ ምንድን ነው የተባልሽ? እስኪ ወደዚህ የነበረ ሰው አለ ልጅ ስለጠፋባት ትንቢት ሲመጣ እሺ እኔ ያልነበርኩ ቃሉ የመጣልኝ ከሰው ዘንድ እሺ አንቺ በሌለሽበት ፎቶ ልከሽ ነበረ ልኬ ነበር ፎቶውን ግን ሰው ልጫ ነበር እሺ አልወጣም እሺ ያኔም በዚህ ሳምንት ውስጥ መጣልኝ ሰማኝ እሺ ልክት እንደሚመጣልኝ ቤት ነበር እግዚአብሔር መልእክት ላክልኝ እኔ መምጣት አልቻልኩም ብዬ ጊዜ ነው እዛ ቁጭ ብዬ የነበርኩት ነበር በእምነት ቤቱ አይሄድ መልእክት ነበር ጌታ ይመስገን እውነት አምላክ ይመስገን እውነት በጣም ተስፋ ቆረጥኩ በቃ እግዚአብሔር ቃል ሳጠሙ አልኩ እኔ እናት ነኝ እናትነትን አትመለከትም አልኩ ግን ተስፋ ቆረጥኩ ልመጣ እየተንጎዳጎድኩ ነበር ቀጥ ብላ ቤት ውስጥ መጣች ራሷ ራሷ አንተ በኢየሱስ ስም በእግዚአብሔር ክብር ከሆነና ጠጭም በእግዚአብሔር ክብር በእግዚአብሔር ክብር ከሆነና ጠጭም በእግዚአብሔር ክብር ከሆነና ጠጭም ክብር የሚገባው ክብር ነው። ኢየሱስ ጌታ ነው። ይህ መልእክት ሲነገራት ብዙ ሰዎች ነበሩ። ኮንፈረንስ ነበረ። የመጣችሁ ጎረቤቷ ናት። ጎረቤቷ መጣች። በመጣች ሰዓት ጎረቤቷ ፎቶ ነው ያዘችው። በዚህ ፎቶ ባለቤት ሴት ልጅ ጠፍቶባታል። በሚቀጥለው ሳምንት እዚህ መድረክ ላይ ስትመሰክር አያለው ምንጫ ሊዛ ነው ይሄን የመጣው መልእክት አይደለም አይደለም ስለዚህ ልጅሽ መጣለች ለዚህ ጌታ ምን ትያለሽ ሌላ ምንም ብለኝ ምንም ምንም አይፈልግም በጣም አመሰግናለሁ አባት በቃ ምስቴን የሚያውቀው ጌታ ብቻ ነው አመሰግናለሁ በቃ አመሰግናለሁ ሌላ የሚገርመው ኑሮሽ ሰላም የለው ሁሉ ነገር ምስቅልቅል ወጥቷል ግራ በመጋባት ውስጥ ነው ያለሽው በአንድ ቤት ጨለማና ብርሃን ህብረት የለውም እግዚአብሔር ለዩኒያን ታይመጣል አሜን ኢየሱስ ሰው ተፈናውለ Yeah.
Jesus, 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 Jes